ሰላም ይህ ክሽን ቲዩብ ነው። በዛሬው የዩቲዩብ ቪዲዮ ማሳያችሁ እንዴት አድርገን ፒዛ እንደምንሰራ ነው። ስለዚህ ፒዛ ለመስራት መጀመሪያ ከሊጡ ዝግጅት ነው የምንጀምረው። የፒዛ ሊጥ ለማዘጋጀት የሚያስፈልጉን ነገሮች አሳያችኋለሁኝ። እሺ እዚህ ጋር መጀመሪያ ዱቄት አለን፣ ደረቅ ይስት አለን፣ ጨው አለን፣ በጣም ያልሞቀ ለብ ያለ ውሃ አለን። ዱቄቱ 2 ካፕ ነው፣ ይስቱ 1.5 ነው፣ የውሃው መጠን ደግሞ 1 ካፕ ነው። ስለዚህ መጀመሪያ ምንድነው የምናደርገው? እርሾ ነው የምንሰራው። ስለዚህ ውሃውን እዚህ ውስጥ እናደርገዋለን። እናንተ በምትፈልጉት እቃ ማድረግ ትችላላችሁ። እኔ ግን ማሽን ስለምጠቀም ነው ይሄንን የማደርገው። ትንሽ ጨው አረግና በጣም ትንሽ ጨው፣ ጨውን አማስለዋለሁ። ከዛ እርሾውን እናደርጋለን። እርሾ ከተደረገ በኋላ መነካት የለበትም። ትንሽ እስከሚዋሃድ ድረስ መጠበቅ አለብን። ለዚህ 5 ደቂቃ ጠብቄ ቀጥሎ ያለውን ፕሮሰስ አሳያችኋለሁ። ስለዚህ አሁን እንደዚህ ካደረግን በኋላ በንጹህ ጨርቅ እንሸፍነዋለን። ከዛ በትንሹ ለ1 ሰዓት ያህል መብካት አለበት። እሺ ተመልካቾቼ፣ ለፒዛው የሚሆን ሶስ እንሰራለን። 2 አይነት ሶስ ነው እኔ የምጠቀመው ዛሬ። አንደኛው የቲማቲም ሶስ ሲሆን ሌላኛው ደግሞ ዋይት ሶስ ነው። የቲማቲም ሶስ ለመስራት የሚያስፈልጉን ቲማቲም፣ ዘይት፣ የደረቀ አርጋኖ ቅመም ቅጠል ነው የሚያስፈልገን። ስለዚህ መጀመሪያ ብረት ድስታችን ትንሽ ከጋለ በኋላ እንደዚህ ትንሽ ዘይት እናደርጋለን። እሺ አሁን ምን እንጨምራለን? የቲማቲም ፔስት እንጨምራለን። 1 የሾርባ ማንኪያ፣ መቀጠል ትንሽ ብላክ ፔፐር፣ ትንሽ ጨው እና ዋናው
ነገር ኦርጋኖ ቅጠል ነው ይሄ እሺ ኦርጋኖ ቅጠል ትንሽ አድርጌበታለሁ ነጭ ሽንኩርት እናደርግበታለን እሺ ያው አሁን በቅቶታል በዚህ ከእሳቱ ላይ እናወጣዋለን እሺ ተመልካቾች አሁን ደግሞ ዋይት ሶሱን እንሰራለን ዋይት ሶስ ለመስራት የሚያስፈልጉ ነገሮች የገበታ ቅቤ ፓርሜዛን ቺዝ ወተት ጋርሊክ ትንሽዬ ዱቄት እና ጨውና ቁንዶ በርበሬ ናቸው ስለዚህ ብሬድ ስቴም ትንሽ በጣም በሚዲየም ሂት አግየዋለሁኝ ከዛ አሁን ቅቤውን አረጋለሁኝ ቅቤውን አረጋለሁ ብሬድ ስቴም ትንሽ ስለጋለ አውጥቼ እንደዚህ እስኪቀልጥ ድረስ አንድ ሾርባ ማንኪያ ምን ዱቄት አረጋለሁ ከዛ ዝም ብዬ አማስለዋለሁ በደንብ ያለ ማቋረጥ ስለዚህ አሁን ወተት እናረጋለን ወተት ስናረግ እጃችን ከማማሰል ማረፍ የለበትም ምክንያቱም ሊጓጉል ስለሚችል ወተት ያደረገን እናማስለዋለን ከአንድ እስከ 2 ደቂቃ የሚሆን እንደዚህ ያማሰልን እስከሚወፍርልን ድረስ ያማሰልን እንቆያለን እሺ ይሄው እንደምታዩት አሁን ወፍራም ሆኗል ክሪሚ ሆኗል በደንብ ቆንጆ ሆኗል ፍላፊ ሆኗል አሁን ቁንዶ በርበሬ ጨውና ነጭ ሽንኩርት እናርግበታለን እንደምታዩት በጣም ትንንሽ ነው ያደረኩበት ስለዚህ ካረግን በኋላ እንደዚህ እናማስለዋለን አሁን ፓርሜዛን ቺዙን ጨምርበትና ለ30 ሰከንድ አማስለዋለሁ አሁን 30 ሰከንድ በኋላ አውጥቻለሁ ከዛ አሁን ቺዙ በደንብ እስከሚቀልጥ ድረስ ውስጡ አማስለዋለሁ በደንብ እሺ ተመልካቾቼ እኔ ቀደም ብዬ ያዘጋጀው ጥሪት ስላለኝ እሱን ነው ማዘጋጀው ይሄው እንደምታዩት ቦክቶ ቆንጆ ሆኗል እኔ ምንድነው ማረጋው ከቦካ በኋላ ፍሪጅ ውስጥ አስቀምጠዋለሁኝና ፍሪጅ ውስጥ ብታስቀምጡትና እዛ ውስጥ በደንብ ፈርመንትድ ቢሆን በጣም ቆንጆ ነው የሚሆነው ስለዚህ ይሄው እንደምታዩት እኔ ከቦካ በኋላ ፍሪጅ ውስጥ አስቀምጬ ይሄንን ይመስላል ሊጡ ቀጥሎ ወደ ኦቨን እንዴት እንደምንከታው አሳያችኋለሁ
አሁን ኦቨናችንን ፕሪሂት አድርገን ለ15 ደቂቃ እናበስለዋለን። እሺ ተመልካቾቼ አሁን ፒዛው ደርሷል። በዋይት ሶስ እና በቲማቲም ሶስ ነው የሰራሁት። እንደምታዩት በጣም ቆንጆ ሆኗል። ይሄው አሁን እንግዲህ ከአንደኛውን ቀምሼ ምን እንደሚል እስቲ አብረን እናያለን። በጣም ቆንጆ በጣም ይጣፍጣል። ቤታችሁ ሰርታችሁ እንደዚህ አልጋችሁ በጣም ቀላል ነው። ሰርታችሁ ተመገቡ። ክሽን ቲዩብን ሰብስክራይብ፣ ላይክ፣ ሼር በማድረግ የቲዩባችን ቤተሰብ ሁኑ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።